ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች፣ በዛሬው የኬሚስትሪ የትምህርት ቪዲዮ ይዤላችሁ ቀረብኩት ለዘጠነኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 9 ኬሚስትሪ ዩኒት 4 ሬት ኦፍ ኬሚካል ሪአክሽን እናያለን ማለት ነው። ስለዚህ ለዚህ ዩቲዩብ ቻናል አዲስ ናችሁ ሰብስክራይብ ወይም ሼር እያደረጋችሁ ኬሚስትሪን ከኔ ጋር ተማሩ። ዛሬ የምናየው ስለ ሬት ኦፍ ኬሚካል ሪአክሽን ነው። ሬት ኦፍ ኬሚካል ሪአክሽን ኤንድ ኬሚካል ኢኩሊብሪየም ሁለት ሜን ቶፒኮች ናቸው የሚቀሩን። አንደኛውን ዛሬ እንማራለን ሬት ኦፍ ኬሚካል ሪአክሽንን። ቀጣይ ደግሞ የምናየው ስለ ኬሚካል ኢኩሊብሪየም ነው ማለት ነው። በዛሬ ለሰናችን የምናየው ቶታሊ ሬት ኦፍ ኬሚካል ሪአክሽን እንደሆነ እንረዳለን። ፋክተር አፌክቲንግ ሬት ኦፍ ኬሚካል ሪአክሽን የሚባለው ነገር እናያለን ማለት ነው። ስለዚህ ሪአክሽን ሬት ብለን የምንጠራው ምንድን ነው? The rate of chemical reaction measure the decreasing in the concentration of reactant or increasing the concentration of product. በሌላ አነጋገር ደግሞ rate of reaction measure the amount of reactant consumed per change in T or the amount of product produced per change in T ይሆናል ማለት ነው። ስለዚህ ሬት ብለን የጠራ ነው ምን ማለት ነው? አማውንት ኦፍ ሪአክታንት ኮንሱምድ የተደረጉበት እንዲሁም ደግሞ አማውንት ኦፍ ፕሮዳክት ፕሮዲውስ የተደረገበት ሬት ነው ማለት ነው። ወይንም ፐር ታይም የምናስብበት ነው። ኮንሰንትሬሽን ፐር ታይም ሬት ኦፍ ሪአክሽን ብለን እንጠራዋለን ማለት ነው። ስለዚህ the rate of reaction determine how fast the concentration of reactant or product change within a time. ስለዚህ በምን ያህል ፍጥነት ነው የኮንሰንትሬሽን የሪአክታንት ኮንሰንትሬሽን ወደ ፕሮዳክት የተቀየረው? በምን ያህል ሬት ነው ወይም በምን ያህል ፍጥነት ነው የፕሮዳክት አማውንት የጨመረው? ዊዚን ኤ ታይም ማለት ነው። በታይም ውስጥ በሆነ ሰከንድ ወይም በፍራክሽን ኦፍ ታይም ሊሆን ይችላል፣ በፐር ዴይም ሊሆን ይችላል፣ ፐር ዊክም ሊሆን ይችላል። ብቻ ምን ያክል አማውንት ኦፍ ሪአክታንት ወደ ፕሮዳክት እንደተቀየረ የሚያሳየን ፍጥነቱን የሚነግረን ነው ማለት ነው። ስለዚህ ሬት ፊዚክስ ላይ ሬት ብለን የጠራ ነው ኖርማሊ በፊዚክስ ስፒድ ብለን እንደምንጠራው ያ ማለት ዲስፕሌስመንት ስፒድ which is equal to displacement or distance over time ብለን እንደምንጠራው ሁሉ እዚህ ላይ ደግሞ ሬት ብለን የምንጠራው ምንድነው ማለት ነው? this change in concentration over what change in T ነው ማለት ነው። this concentration may be concentration of reactant or ኮንሰንትሬሽን ኦፍ ፕሮዳክት ሊሆን ይችላል ማለት ነው። ስለዚህ ይሄ ቶፒክ ከግሬድ 11 ጋር የተያያዘ ነው ማለት ነው። ሜትድ ፎር ዲተርማይን ዘ ኮንሰንትሬሽን ኦፍ ሪአክታንት ኦር ፕሮዳክት ዲፔንዲንግ ኦን ዘ ታይፕስ ኦፍ ሪአክሽን። እዚህ ላይ ማየት ያለብን ኮንሰንትሬሽን ኦፍ ሪአክታንትን ኦር ፕሮዳክትን ምን ላይ ዲፔንድ ሊሆን ይችላል ወይንም ሜትድ ቱ ዲተርማይን ዘ ኮንሰንትሬሽን ኦፍ ሪአክታንት ኦር ፕሮዳክት የሪአክታንትን ወይንም የፕሮዳክትን አማውንት የምናውቅበት ኮንሰንትሬሽን ኦፍ ሪአክታንት ማለቁን ወይም ኮንሱምድ መደረጉን እንዲሁም ደግሞ ኮንሰንትሬሽን ኦፍ ፕሮዳክት ፎርምድ መደረጉን የምናውቅባቸው መንገዶች አሉ ማለት ነው። ከነዚህ መካከል የመጀመሪያው ምንድን ነው? ከነዚህ መካከል የመጀመሪያው አንደኛ ከለር ነው። ቼንጂንግ ከለር ኮንሰንትሬሽን ኦፍ ሪአክታንት ዲክሪዝ ማድረጉን ወይንም ኮንሰንትሬሽን ኦፍ ፕሮዳክት ፎርምድ መሆኑን ይነግረናል። ለምሳሌ መጀመሪያ ላይ የነበረን አንድ ነገር ማሳያችሁ የሪአክታንት ኮንሰንትሬሽን ኦፍ ሪአክታንት የሪአክታንት ኮንሰንትሬሽን ወደ ፕሮዳክት መቀየሩን የምናውቅበት ለምሳሌ ላይ የሪአክታንቱ ከለር ሬድ ቢሆን የፕሮዳክቱ ደግሞ ብሉ ከለር ቢኖረን ምን ይሆናል ማለት ነው? ይሄ ሬድ ከለር መጀመሪያ የነበረን ወደ ፕሮዳክት ሲቀየር እዚህ ላይ ሬድ ያለው ከለሩ ምን ያደርጋል ማለት ሞር ኢንቴንስ የነበረው ለስ ኢንቴንስ ይሆናል ማለት ነው። ወይንም ብራይትነሱ ከፍተኛ ከሆነ መጀመሪያ ላይ ማለት ነው፣ በኋላ ላይ ግን ምን ያደርግ ይችላል ማለት ነው? ሊቀንስ ይችላል ማለት ነው። ስለዚህ የብሉ ደግሞ ከለሩ ሊጨምር ይችላል ማለት ነው። ስለዚህ ኮንሰንትሬሽን ኦፍ ሪአክታንት ወይ ቀነሰ አለም ደግሞ ኮንሰንትሬሽን ኦፍ ፕሮዳክት ጨመረ የሚሆን ነገር እንድንናገር ያደርገናል ማለት። ስለዚህ ኮንሰንትሬሽን ኦፍ ሪአክታንት ኦር ፕሮዳክት በከለር እንለያለን የመጀመሪያው። ሌላው ፕሬሸር ነው። ፕሬሸር ፎር ጋዝ ለጋዝ ብቻ የሚያገለግለን። ስለዚህ ፕሬሸር ኢንክሪዝ ኦር ዲክሪዚንግ ፕሬሸር ፓርቲኩላሪ ፎር ጋዝ indicates the concentration of reactant
ኦር ፕሮዳክት። ይሄኛው ፕሬዠር ለጋዞች ብቻ ያገለግለናል። ለምሳሌ እንውሰድና ናይትሮጅን ጋዝ react with 3 mole of hydrogen gas give us 2 mole of ammonia ቢሆን የዚህኛውን የናይትሮጅን ጋዝ ስለሆነ ከፍተኛ አማውንት ለመኖሩ የምናውቀው ፕሬዠር መጠኑ ነው። ላርጅ ፕሬዠር ሲኖረው ሞር ኮንሴንትሬትድ ይሆናል። ከፍተኛ ፕሬዠር ሲኖረው ፓርቲክሎች ሞር ኮምፓክትድ ስለሚሆኑ ኢዝሊ ቪዚብል ሊሆኑ ይችላሉ። ለምሳሌ ኦክሲጅን ጋዝ ነው። በመጀመሪያ በከፍተኛ ፕሬዠር ምክንያት ወደ ሊኩዊድነት ሊቀየር ይችላል። ስለዚህ ኦክሲጅንን ኢንቪዚብል ከሆነበት መልኩ ወደ ቪዚቢሊቲ ሊቀየር እንችላለን። ስለዚህ ፕሬዠር ለጋዝ ኮንሰንትሬሽን ለሪያክታንት የሚሆን ለፕሮዳክት ኢንዲኬት ያደርጋል ማለት ነው። ፎር ጋዝ ብቻ ነው የሚያገለግለው ማለት ነው። ለሌሎቹ አያገለግልም። ሌላው ቮሊዩም ነው። ባይ ዘ ዌይ ፕሬዠር እና ቮሊዩም ሁለቱ ኢንቨርስሊ ፕሮፖርሽናል ያላቸው። ስለዚህ ኢንክሪዚንግ ቮሊዩም ዲክሪዚንግ ፕሬዠር ነው። ስለዚህ ፕሬዠርን ጨመርን ወይንም ቀነስን ማለት ወይም መጀመሪያ ላይ የነበረን ፕሬዠር ቀነሰ ወይም ጨመረ ማለት ከምን ጋር ይገናኛል ማለት ነው? አማውንት ኦፍ ሰብስታንስ ጋር ይገናኛል ማለት ነው። ስፔሻሊ ፎር ጋዚየስ ሪያክታንት 1 ሞል ኦፍ ኤኒ ጋዝ which is equal to 22.4 ሊትር ነው። ስለዚህ ከ22.4 ሊትር ጋር ኢኳል ስለሆነ እዚህ ላይ የቮሊዩሙ መጨመርና መቀነስ የሪያክታንትን አማውንት መኖርና አለመኖሩን ወይንም የፕሮዳክት አማውንት መፈጠሩን ይነግረናል ማለት ነው። ዲ ላይ ማስ ነው። ማስ ዱሪንግ ኬሚካል ሪአክሽን ጌን ኦር ሉዝ ሊደረግ ይችላል። ያ ማለት ጌን ኦር ሉዝ ቢደረግም ፋይናሊ ግን ኮንዘርቬሽን አለው የራሱ ማለት ነው። ስለዚህ ማስ የሪያክታንት ማስ ለምሳሌ መጀመሪያ የነበረን 10 ግራም ኦፍ ካልሽየም ሪአክት ዊዝ ኦክሲጂን ጊቫስ ካልሽየም ኦክሳይድ ቢሆን ኢኒሻሊ የካልሽየም ኦክሳይድ አማውንት መጀመሪያ ላይ ማለት ነው ሌሎቹን ኮንሱም ሳናረጋቸው የሪያክታንትን አማውንት ሳንጠቀም ኮንሰንትሬሽን ኦፍ ፕሮዳክት አይኖረንም፣ ዜሮ ነበር የሚሆነው ማለት ነው። ወይንም አማውንት ኦፍ ፕሮዳክት በማስ ደረጃ አልተመረተም መጀመሪያ ላይ አት ኤ ታይም ኦፍ ዜሮ ማለት ነው። ዜሮ ታይም ላይ ምንም አይነት ኮንሰንትሬሽን ኦፍ ፕሮዳክት አይኖረንም። ግን ይህ 10 ግራም ካልሽየም ኢኒሻል የነበረው ወደ ፕሮዳክት ሲቀየር የሪአክታንት መጠን ከሪአክታንት ላይ ማሱ ይደረጋል ማለት ሉዝ ይሆናል። ከፕሮዳክት በኩል ደግሞ ይደረጋል ማለት ነው ጌን ይደረጋል። ስለዚህ ማስ ሉዝ የተደረገው ፋይናሊ በፕሮዳክት ጌን ይደረጋል ማለት ነው። እና ማስ ጌን ኦር ሉዝ ይደረጋል። ብዙ ጊዜ ለሊኩዊድ ሪአክታንት እና ለሶሊድ ሪአክታንት ነው ማስን እንጠቀም እንችለው። ይህ ላይ አማውንት ኦፍ ፕሪሲፒቴት ፎርምድ ፕሪሲፒቴት ፎርም ሊደረግ ይችላል። ዱሪንግ ዘ ፎርሜሽን ኦፍ ፕሮዳክት ዜር ኢዝ ኤ ፎርሜሽን ኦፍ ፕሪሲፒቴት። አንዳንድ ጊዜ ፕሪሲፒቴሽን ሊፈጠር ይችላል። ፕሪሲፒቴሽን ብለን የምንጠራው ምን አይነት ነው? ፕሪሲፒቴሽን ማለት ለምሳሌ ቱ ሶሊብል ሳልት ብትወስዱ ሳልት ኦፍ ሲልቨር ናይትሬት it is all salt of nitrate are soluble in water. it is aqua ነው ማለት ነው፣ soluble ነው። react with hydrochloric acid ማለት it is soluble acid ነው ማለት ነው። give us silver chloride, this one is insoluble salt በወተር መሟሟት የማይችል ነው ይሄኛው ማለት ነው። ፕላስ ዋት ናይትሪክ አሲድ ፎርም ያደርጋል። አሁን እዚህ ላይ ናይትሪክ አሲድ it is soluble ማለት ነው። ይሄኛው soluble ነው it is aqua። ዋናው ነገር ይሄ ሶሉሽን ውስጥ ሆሞጂኒየስ ይሆናል። በሚክስቸር ደረጃ ሆሞጂኒየስ ነው፣ ከዚህ ጋር ሚክስ መደረግ ይችላል። እዚህ ላይ ግን የምትመለከቱት ሶሊድ የሆነ ነገር መጀመሪያ ሁለት ሊኩዊድ ከሆኑ ነገሮች አንድ ሶሊድ የሆነ ፕሮዳክት የምታመርቱ ከሆነ ይህ ሶሊድ የሆነ ፕሮዳክት ፕሪሲፒቴት ነው ማለት ነው። ሶ ኒው ኢንቨስቲጌሽን ነው፣ አዲስ ግኝት ነው። ስለዚህ ያ ሶሊድ የሆነ ነገር አዲስ መፈጠሩ ይነግረናል፣ ፕሮዳክት መምጣቱን ይነግረናል። ስለዚህ ኮንሰንትሬሽን ኦፍ ሪአክታንቱ ቀንሶ ፕሮዳክቱ እንዴት ተፈጠረ እየነገረን ነው ማለት ነው። ስለዚህ ይህ ፕሪሲፒቴት ብለን የምንጠራው ሶሊድ የሆነ ሳልት ነው። ከምን የተገኘ? ከሁለት ሶሊብል ከሆኑ ሳልቶች ማለት ነው። እሱ ደግሞ በወተር ዲዞልቭ መሆን የማይችል ሳልት አይነት ፕሪሲፒቴት ተብሎ ይጠራ ማለት ነው። ኦኬ
ሬት ኦፍ ሪያክሽን ኢዝ ኢንቨርስሊ ፕሮፖርሽናል ቱ ዘ ታይም ቴክን ባይ ዘ ሪአክሽን ነው። እዚህ ላይ ማየት ያለብን ሬት ኦፍ ሪአክሽን ኢንቨርስሊ ፕሮፖርሽናል ቱ ዋት ታይም ማለት ነው። ከታይም ዊዝ ኢንክሪዚንግ ታይም ሬት ኦፍ ሪአክሽን ዲክሪዝ ያደርጋል ማለት ነው። ታይሙ በጨመረ ቁጥር ባይ ዘ ዌይ ብዙ አይነት ሪያክሽኖች አሉ። አንዳንድ ሪያክሽኖች በሰከንድ ውስጥ የሚሆኑ፣ በሚኒት ውስጥ የሚሆኑ፣ በሰዓታት ውስጥ የሚያልቁ፣ በቀናት ውስጥ፣ በሳምንታት እንዲሁም በወር በአመታት የሚሆኑ አሉ። አንዳንዶቹ ደግሞ በጣም ሚሊዮን ዓመታት የሚወስዱብናል። በጣም ሚሊዮን ዓመታት። ለምሳሌ ዲኮምፖዚሽን ኦፍ ፕላንት ኦር አኒማል ፎሲል ቱ ዋት ፔትሮሊየም ኦይል ቢባል ወደ ፔትሮሊየምነት ዲኮምፖዚሽን ሪያክሽን ለማካሄድ ወደ ፔትሮሊየም ፕሮዳክት ለማግኘት ብዙ ዓመታትን ወይም ሚሊዮን ዓመታትን ይወስድበታል። አንዳንዶቹ ደግሞ ኤክስፕሎሲቭ የሆኑ ማቴሪያሎች ወይም የሚፈነዱ ነገሮች እነሱ ፋስት ሪያክሽን ነው የሚያካሂዱት ማለት ነው። ስለዚህ ሬት ኦፍ ሪያክሽን የምንጠራው ከታይም ጋር ኢንቨርስሊ ፕሮፖርሽናል ነው ማለት ነው። ጀነራሊ ሬት ኦፍ ሪያክሽን which is equal to changing concentration of substance per what changing time። ስለዚህ changing concentration per changing t ማለት ሬት ኦፍ ሪያክሽን ነው ማለት ነው። ሬት ኦፍ ሪያክሽን ብለን እንጠራዋለን። እዚህ ላይ ግራፉን ስትመለከቱ ሬት ማለት ልክ እንደ ዩኒፎርም ሞሽን ስሎፖች እንደምንሰራ ሁሉ ወይም ግራፍ እንደምንሰራ ሁሉ ይህም ሬት ብለን የምንጠራው ስፒድ። ስለዚህ ዊዝ ኢንክሪዚንግ ኮንሴንትሬሽን ይሄኛው ዋይ ኮምፖነንት ላይ ኮንሴንትሬሽን ነው ያለን፣ ኤክስ ኮምፖነንት ላይ ደግሞ ምንድነው ማለት ነው ታይም ነው ማለት ነው። ስለዚህ ዋይ ኦቨር ኤክስ ሚንስ ኢት ኢዝ ስሎፕ። ስሎፑ ደግሞ ምን ይሆናል ማለት ነው ሬት ይሆናል ማለት ነው። ዋይ ማለት ኮንሴንትሬሽን ነው፣ ኤክስ ማለት ታይም ነው። ስለዚህ ይሄ ስሎፕ ነው ማለት ነው። ስሎፕ ወይም ግራፍ ነው ማለት ነው። ይሄ ግራፍ ስሎፕ ነው። ዋይ ኦቨር ኤክስ ሚንስ ኤክስ ይሄኛው ነው። ዚስ ዋን ኢዝ ዋይ ላይ ያለን ኮንሴንትሬሽን ነው። ሁለቱን ስናካፍል የምናገኘው ስሎፕ ነው። ይሄ ስሎፕ ደግሞ ሬት ነው ማለት ነው። ስለዚህ ኮንሴንትሬሽን ቨርሰስ ታይም ስሎፕ ግራፍ ወይም ስሎፑ ምንድነው ማለት ነው ሬት ኦፍ ሪያክሽን ነው ማለት ነው። ስለዚህ ይህም በዚህ አይነት መልክ ማየት ትችላላችሁ። ሌላው ማየት ያለብን ፕሪኮንዲሽን ፎር ኬሚካል ሪያክሽን። ኬሚካል ሪያክሽን ሲካሄድ ፕሪኮንዲሽኖች አሉት፣ ቅድመ ሁኔታዎች አሉት። ዳይሬክት a certain reactant react each other and form product አያደርጉልንም ዳይሬክት ማለት ነው። ስለዚህ አትሊስት 3 ፕሪኮንዲሽኖች አሉ። አንድ ወይም ሁለት ሪያክታንቶች ሪያክት አድርገው ፕሮዳክቱን ፎርም ለማድረግ 3 ቅድመ ሁኔታዎች አሉ። ባይ ዘ ዌይ ሁለት አይነት ሪአክሽን ወይም ሬት ኦፍ ሪያክሽን ቲዮሪዎች አሉ። ሬት ኦፍ ሪያክሽን ቲዮሪዎች ብለን የምንጠራቸው 2 ቲዮሪዎች አሉ። አንዱን በዚህ ግሬድ ሌቭል ትማራላችሁ፣ ኮሊዥን ቲዮሪ የሚባል አለ። ሁለተኛው ደግሞ ትራንዚሽን ስቴት ቲዮሪ የሚባል አለ። ይሄን ግሬድ 11 ትማራላችሁ። ስለዚህ ኬሚካል ሪአክሽን አር ዩዥዋሊ ኤክስፕሌይን ባይ ዘ ኮሊዥን ቲዮሪ። ባይ ዘ ኮሊዥን ቲዮሪ ብለን የምንጠራው ሬት ኦፍ ሪያክሽን ቲዮሪ ነው። አንድ ቲዮሪ ነው ይሄኛው። ሌላኛው ቲዮሪ ምንድነው ብያቸዋለሁ? ትራንዚሽን ስቴት ቲዮሪ። አኮርዲንግ ቱ ኮሊዥን ቲዮሪ ኦፍ ሬት ኦፍ ሪያክሽን ምን ይለናል? አንድ ሪያክሽን 3 ፕሪኮንዲሽኖች አሉት። ዘ ፈርስት ዋን ኮሊዥን ቢትዊን ሪያክታንት። ኢን ኦርደር ቱ ፎርም ፕሮዳክት ፍሮም ሪያክታንት ፓርቲክል መስት ቢ ኮላይድ ኢች አዘር። እዚህ ላይ ማየት ያለብን ፕሮዳክትን ፎርም ለማድረግ እያንዳንዳቸው ሪአክታንት ፓርቲክል ኮላይድ ኢች አዘር ማድረግ አለባቸው፣ መጋጨት መቻል አለባቸው። ካልተጋጩ ዊዛውት ኮሊዥን ዜር ኢዝ ኖ ፎርሜሽን ኦፍ ፕሮዳክት። ስለዚህ ዘ ፈርስት ፕሪኮንዲሽን ፎር ሪአክሽን ቱ ኦከር ኢዝ ዘ ዳይሬክት ኮንታክት ኦፍ ዘ ሪአክታንት ሰብስታንስ ዊዝ ኢች አዘር። ስለዚህ የመጀመሪያው ፕሪኮንዲሽን ብለን የምንጠራው አንድ ሪአክሽን እንዲካሄድ ከተፈለገ የሪአክታንት ፓርቲክል መጋጨት አለባቸው፣ ኮላይድ ኢች አዘር መሆን አለበት ማለት ነው። however all collision between molecule are not necessarily effective in bringing a chemical reaction። ሁሉም ኮሊዥን አለ ማለት ወይንም ኢንፌክቲቭ ያልሆነ ኮሊዥን ሊኖር ይችላል ማለት ነው። ስለዚህ ፕሮዳክትን ፎርም ላይ ያደርግ ይችላል። ይህንን በኤግዛምፕል ላሳያችሁ። አስዩም ሶዲየም ሜታል ሪአክት ዊዝ ወተር ጊቭ አስ ዋት ሶዲየም ሃይድሮክሳይድ ብንል
ሶዲየም ሃይድሮክሳይድ ፕላስ ዋት ሃይድሮጅን ጋዝ። ሶዲየም ሃይድሮክሳይድ ፕላስ ሃይድሮጅን ጋዝ። ሶዲየም ሜታል የሶዲየም ሜታል አንድ ሪያክታንት ነው። ወተር ሌላኛ ሪያክታንት ነው። in order to form sodium hydroxide and hydrogen gas a particle of sodium metal and water ምን መሆን አለበት ማለት ነው? ኮላይድ ኢች አዘር መጋጨት መቻል አለባቸው። የወተር ፓርቲክሉ እና የሶዲየም ሜታል ፓርቲክሎች መጋጨት አለባቸው ማለት ነው። ኮላይድ ኢች አዘር መሆን አለበት ማለት ነው። ስለዚህ ይሄኛው ኢንፌክቲቭ ኮሊዥን እንለዋለን። ነገር ግን ፓርቲክል ኦፍ ሶዲየም ኮላይድ ዊዝ ፓርቲክል ኦፍ ሶዲየም ቢሆን ዚስ ኢዝ አን ኢንፌክቲቭ። ይሄኛው ኖት ኢንፌክቲቭ። እሺ ይሄ ኢንፌክቲቭ አይደለም ማለት ነው። ፕሮዳክትን አይሰጠንም። ሶዲየም ከሶዲየም ጋር ቢጋጭ ምንም አይነት ፕሮዳክት አይኖረውም። ሌላኛው ወተር ዊዝ ወተር ኮላይድ ቢያደርግ ምንም አይነት ፕሮዳክት ሊሰጠን አይችልም ማለት ነው። እነዚህኞቹ ኮሊዥን ነን ኢንፌክቲቭ ኮሊዥን ብለን እንጠራቸዋለን። ኬሚካል ሪያክሽን ማካሄድ አይችሉም። ኢንፌክቲቭ ኮሊዥን ተብሎ የሚጠራው ሪያክታንቱ ፓርቲክል ከሌላኛው ሪያክታንት ፓርቲክል ጋር ኮላይድ ኢች አዘር ሲያደርግ ነው ማለት ነው። ስለዚህ ይሄ አንደኛው ፕሪኮንዲሽን ነው ማለት ነው። the second precondition for chemical reaction ለአንድ ኬሚካል ሪያክሽን ሰከንድ ፕሪኮንዲሽን ብለን የምንጠራው አክቲቬሽን ኤነርጂ ነው። if reactant particle have low energy in order to carry out chemical reaction they require minimum energy that minimum energy is activation energy። እዚህ ላይ በደንብ ማየት ያለብን አክቲቬሽን ኤነርጂ ብለን የምንጠራው from the name what we understand activation energy activation means ኢኒሺየተር ነው። በቃ ማለት ቀስቃሽ ነው ማለት ነው። ሶ ኤነርጂ required to start up chemical reaction ኬሚካል ሪያክሽን ስታርት ለማድረግ ለማስጀመር የሚያገለግል ሚኒመም ኤነርጂ ነው ማለት ነው። ስለዚህ አክቲቬሽን ኤነርጂ ግዴታ ያስፈልገናል። ለምሳሌ ሶዲየም ክሎራይድ ሶሊዱን በወተር ዲዞልቭ ለማድረግ በኮልድ ወተር ዲዞልቭ አይሆንልንም። ግን በሆት ወተር ብትሞክሩት ወይም ቦይል ባረገ ወተር ብትሞክሩት ፋስት የሆነ ሶሊቢሊቲ ይኖረዋል። የሆነው ምንድን ነው? in order to soluble sodium chloride it require minimum energy or heat energy heat energy ጠይቆኛል። ስለዚህ ትንሽ የኢነርጂ ብለን የምንጠራት ያንን ሶሊቢሊቲ ፕሮሰስ ለማካሄድ ለምሳሌ ትንሽ ኢነርጂ ጠይቀን እንደዚህ አይነት ኢነርጂ አክቲቬሽን ኢነርጂ ነው። ፕሮሰሱን ለማስጀመር የሚያስፈልግ ትንሽ ኢነርጂ አክቲቬሽን ኢነርጂ ይባላል ማለት ነው። ስለዚህ አክቲቬሽን ኢነርጂ ሚኒመም አማውንት ኦፍ ኢነርጂ ሪኳየር ፎር ሪአክሽን ኢዝ ኖን አስ አክቲቬሽን ኢነርጂ። አንድን ሪአክሽን ለማስጀመር የሚያስፈልገን ትንሽዬ ኢነርጂ አክቲቬሽን ኢነርጂ ተብሎ ይጠራል ማለት ነው። ስለዚህ ሁለተኛው ፕሪኮንዲሽን ይህ ነው ማለት ነው። the third precondition in order to carry out a chemical reaction is proper orientation of reactant particle የሪአክታንት ፓርቲክል ፕሮፐርሊ ወይንም ሬጉላርሊ አሬንጅድ መሆን አለባቸው። in order to what collide each other በትክክል ኮላይድ እንዲያደርጉ ፕሮፐርሊ አሬንጅድ መሆን መቻል አለባቸው ማለት ነው። እዚህ ላይ የምናየው the collision between molecule should have the proper orientation። በኤግዛምፕል ስታዩት ፕሮፐር ኦሪየንቴሽን ብለን የምንጠራው ይህን ፊገር መመልከት እንችላለን። look at one mole of hydrogen molecule this is hydrogen molecule react with or collide with chlorine molecule look one hydrogen ከአንድ ክሎሪን ጋር ነበር ኮምባይንድ የሚያደርገው። ይሄኛውም ሃይድሮጅን ከዚህ ጋር ነበር ከሌላኛው ክሎሪን ጋር ነበር ኮምባይንድ ማድረግ የሚችለው። ግን የክሎሪንና የሃይድሮጅን አቀማመጥ ፕሮፐርሊ አይደለም ማለት ነው። ስለዚህ ይቺ አንዱ ሃይድሮጅን ብቻ ከክሎሪን ጋር ሪያክት አድርጋ ይችኛይቱ ክሎሪን እና ይሄኛው ሃይድሮጅን ሁለቱ መጋጨት አይችሉም ማለት ነው። ይሄኛው ፓርት ይከለክለዋል ማለት ነው። እዛ እንደምታዩት የክሎሪን ነፃ ወጣ። ይሄኛው የማይሆን ቦታ ሆነ። ይሄኛው ሃይድሮጅን አያገኝም ማለት ነው። ይህን አይነት ኢምፕሮፐር ኦሪየንቴሽን ይባላል። ትክክል ያልሆነ አቀማመጥ ነው ይሄኛው ማለት ነው። ሪአክሽን አይኖረውም ማለት ነው በዚህ አይነት መልክ ከሆነ። ሁለተኛው ላይ እንውሰድ። ይህም ምንም አይነት ሪአክሽን አይኖረውም። ኢምፕሮፐር አቀማመጥ ነው ያላቸው እነዚህኞቹ ማለት ነው። ሶስተኛውን እንውሰድ። one hydrogen combined with one chlorine and also one hydrogen combined with other chlorine and form አሁን ሁለቱም ተጋጩ። look two mole of what ሃይድሮክሎሪክ አሲድ ፈጠሩ ላይ HCl two mole of hydrochloric acid ይሄኛው ሪአክሽን ነው ማለት። ስለዚህ in order to carry out chemical reaction
ሪአክታንት ፓርቲክል መስት ቢ ኦሪየንትድ ይሄኛው ፕሮፐር ኦሪየንትድ መሆን አለባቸው ማለት ነው። እና በዛ መሰረት ሪያክሽን ሊካሄድ ይችላል ማለት ነው። ይሄ ሌላኛው ሶስተኛው ፕሪኮንዲሽን ነው። ኦኬ ወደ ሌላኛው ክፍላችን እንግባ። ሌላው ፋክተር አፌክቲንግ ሬት ኦፍ ሪያክሽን እንግዲህ ሬት ብለን የጠራ ነው ቼንጅን ኮንሰንትሬሽን ኦፍ ሪአክታንት ዲቫይድ ባይ ታይም ኦር ቼንጅን ኮንሰንትሬሽን ኦፍ ፕሮዳክት ዲቫይድ ባይ ታይም ምን ብለን ጠራ ነው ማለት ነው? ሬት ተብሎ ይጠራ ማለት ነው። በአነጋገር ሬት ብለን የጠራ ነው ሃው ፋስት ሪአክታንት ኮንሰንትሬሽን ቼንጅስ ኤንድ ሃው ፋስት ሪአክታንት ፕሮዳክት ኮንሰንትሬሽን ቼንጅድ ዊዝን ኤ ታይም ነው ዋና ነገሩ። ስለዚህ ፋክተር አፌክቲንግ ዘ ሬት ኦፍ ኬሚካል ሪአክሽን ሬት ኦፍ ኬሚካል ሪአክሽን አፌክት የሚያደርጉ 5 ፖይንቶች አሉ ማለት ነው። 5 ፋክተሮች አሉ ሬት ኦፍ ሪአክሽን አፌክት የሚያደርጉ። የመጀመሪያው ዘ ሬት ኦፍ ኬሚካል ሪአክሽን ዲፔንድስ ኦን ፈርስት ኔቸር ኦፍ ዘ ሪአክታንት ኔቸር ኦፍ ሪአክታንት ሬት ኦፍ ሪአክሽንን አፌክት ከሚያደርጉ ፋክተሮች መካከል አንደኛው ነው ማለት ነው። ይህን እንዴት ነው የምናውቀው? ሁሉም ሪአክታንቶች አንድ አይነት ሪአክቲቪቲ ኔቸር የላቸውም። ስለዚህ አንዳንዶቹ ሞር ሪአክቲቭ ናቸው፣ አንዳንዶቹ ደግሞ ለስ ሪአክቲቭ ናቸው። ስለዚህ ይሄ ኔቸር ደግሞ ያንኖቹ በጣም ፋስት የሆነ ሪአክሽን እንዲያካሂዱ ያደርጋል፣ ያንኖቹ ደግሞ ምን ያደርጋቸው ማለት ነው ስሎ የሆነ ሪአክሽን እንዲያካሂዱ ያደርጋል። አንዳንዶቹ ደግሞ ምንም አይነት ሪአክሽን እንዳይሰሩ ያደርጋቸዋል ማለት ነው። ይሄ ኔቸር ሬት ኦፍ ሪአክሽንን አፌክት ያደርገዋል ማለት ነው። አንድ ከምታውቁት ኤግዛምፕል ልጀምርላችሁ። ሶዲየም ሜታል ኢዝ ሪአክቲቭ ሜታል ሪአክት ዊዝ ዋት ወተር ብታደርጉ ፋስት የሆነ ሪአክሽን ያካሄድና ሶዲየም ሃይድሮክሳይድ ፕላስ ዋት ሃይድሮጅን ጋዝን ፎርም ያደርጋል። ዚስ ዋን ኢዝ ፋስት ሪአክሽን ነው፣ በጣም ፋስት የሆነ ሪአክሽን ነው። በት አይረን ሜታል ሪአክት ዊዝ ወተር ብትሉ ግን አይረን ሜታል ሪአክት ዊዝ ወተር ብታደርጉ ጊቫስ አይረን ይሄኛው አይረን ስሪ ኦክሳይድ ይሄኛው ኤክስ ወተር ብታደርጉ ወይንም ረስቲንግ ኦፍ አይረን ፎርም ያደርጋል እንበል። ረስቲንግ ኦፍ አይረን ፎርም አደረገ። አሁን አይረን እለቱን አይደለም ረስት ፎርም የሚያደርገው ወይም ኮሮይድሽን ፎርም የሚያደርገው ማለት ነው። ኮሮይድ የሚሆነው የሚዝገው በአንድ ቀን ውስጥ አይደለም፣ ውሃ ውስጥ ብታስቀምጡት 2 ቀን ወይም 3 ቀን 4 ቀን ሊወስድበት ይችላል ማለት ነው። ሶዲየም ሜታል ግን ዳይሬክት ውሃ ውስጥ ኢንሰርት እንዲያደርጋችሁት ፋስት የሆነ ሪአክሽን ያካሂዳል ማለት ነው። ስለዚህ ላይ ምንድነው የምንመለከተው? ኔቸር ወሰነው ማለት ነው። ሴም ሪአክታንት ናቸው፣ ግን ሁለቱን ሰብስታንስ ሶዲየም እና አይረን ስታወዳድሩ በወተር ዲዞልቭ ለማድረግ ሁለቱም ላይ ልዩነት ፈጠረ ማለት ነው። ስለዚህ the rate of reaction is influenced by the type and nature of the reacting substance. the rate of reaction ምን ሊሆን ይችላል ማለት ነው? ታይፕ ላይ ወይንም አይዴንቲቲ ኦፍ ሰብስታንስ ላይ እንዲሁም ወይም ኔቸር ኦፍ ሰብስታንስ ላይ ዲፔንድ ሊሆን ይችላል ማለት ነው። ፎር ኤግዛምፕል ማግኒዥየም ሜታል it is አልካላይን ሜታል ነው፣ አልካላይን እርዝ ሜታል ነው። it is reactive metal react with hydrochloric acid give us magnesium chloride plus hydrogen gas. This is a very fast reaction. Second, iron metal react with hydrochloric acid give us iron chloride plus what? Hydrogen gas. It is a slow reaction. አሁን የሚለያቸው ማግኒዥየም እና አይረን ብቻ ነው ልዩነታችን። ሃይድሮክሎሪክ አሲድ ነው የተጠቀምነው፣ ግን ማግኒዥየም ከሃይድሮክሎሪክ አሲድ ጋር ፋስት የሆነ ሪአክሽን አካሄደ። የራሱ ባህሪ ነው፣ በቃ የራሱ ኔቸር ነው ይሄኛው ማለት ነው። አይረን ደግሞ ስሎ ሪአክሽን አካሄደ። ስለዚህ የአይረን ኔቸር ነው ማለት ነው። ሶስተኛው ብትወስዱ ኮፐር ሜታል ሪአክት ዊዝ ሃይድሮክሎሪክ አሲድ ኖ ሪአክሽን። በቃ ኮፐር ደግሞ የኮፐር ባህሪ ከሃይድሮክሎሪክ አሲድ ጋር ሪአክሽን አይሰራም፣ በቃ ምንም ነገር አያካሄድም። ስለዚህ ይሄ ኔቸር ሬት ኦፍ ሪአክሽንን አፌክት ያደርገዋል ማለት ነው። the second factor temperature. ቴምፕሬቸር ባይ ዘ ዌይ በጣም ወሳኝ ነገር ነው። እዚህ ላይ ቴምፕሬቸር ሬት ኦፍ ሪአክሽን አፌክት የሚያደርገው በሁለት ምክንያቶች ሊሆን ይችላል። ዲፔንድስ ኦን ስቴት ኦፍ ሰብስታንስ ላይ ሊሆን ይችላል። ዲፔንድስ ኦን ኢነርጂ ኦፍ ሪአክሽን ላይ ሊሆን ይችላል ማለት ነው። ለኢንዶተርሚክ ኤግዞተርሚክ እንዲሁም ደግሞ ጋዝ ሊኩዊድ ሶሊድ እያልንም ቴምፕሬቸር የራሱ ፋክተር አለው። ስለዚህ ጀነራሊ an increasing in temperature increase the rate of chemical reaction because with increasing temperature collision between reactant particle increase ያደርጋል። እዚህ ላይ በደንብ ማየት ያለብን ቴምፕሬቸር እንዴት ነው አፌክት የሚያደርገው? ሬት directly proportional to
ነምበር ኦፍ ኮሊዥን ፐር ሰከንድ ፐር ቼንጅ ኢን ቲ ከዚህ ጋር አንድ አይነት ናቸው። ሬት ብለን የምንጠራው በያነጋገር ምንድን ማለት ነው? ነምበር ኦፍ ኮሊዥን ፐር ታይም ነው ማለት ነው። ነምበር ኦፍ ኮሊዥን ፐር ታይም። ስለዚህ ቴምፕሬቸር ጨመረ ማለት ኬኔቲክ ኢነርጂ ቢትዊን ሪአክታንት ፓርቲክል ይጨምራል ማለት ነው። ስለዚህ ሞር ኬኔቲክ ኢነርጂ በሪአክታንት ፓርቲክል መካከል አለ ማለት ፋስት የሆነ ሬት ኦፍ ሪአክሽን አለን ወይንም ሃይ ነምበር ኦፍ ኮሊዥን ይኖረናል ማለት ነው። ስለዚህ ኮሊዥን እና ደግሞ ሬት ኦፍ ሪአክሽን ሁለቱ ማለት ሪአክታንት ፓርቲክሉ ሁልጊዜ ኮላይድ ካደረጉ ፕሮዳክትን ፎርም ያደርጋሉ ማለት ነው። ያ ማለት ሞር ፕሮዳክት ኢሚዲየትሊ ይፈጠርላቸዋል፣ በፍጥነት ይፈጠራል ማለት ነው። እና እዚያ ማየት ያለባችሁ ዘ አቨሬጅ ኬኔቲክ ኢነርጂ ኦፍ ዘ ፓርቲክል ኢንክሪዝ ዊዝ ኢንክሪዚንግ ምን ቴምፕሬቸር ማለት ነው። ስለዚህ ይሄ ደግሞ አቨሬጅ ኬኔቲክ ኢነርጂ ጨመረ ማለት ኢንፌክቲቭ ኮሊዥኑ በዛው ልክ ይጨምራል ማለት ነው። ዊዛውት ኮሊዥን ዜር ኢዝ ኖ ፎርሜሽን ኦፍ ፕሮዳክት ፎርም አይደረግም። ስለዚህ ሃይ ነምበር ኦፍ ኮሊዥን ያስፈልጋል ማለት ነው። ሌላኛው ኢን ጀነራል ፎር መኒ ኬሚካል ሪአክሽን ዘ ሬት ኦፍ ሪአክሽን ዳብል ፎር ኤቭሪ 10 ዲግሪ ሴልሺየስ። እዚህ ላይ እንደ አጠቃላይ የምትወስዱ ምንድን ነው? በየ10 ዲግሪ ሴልሺየስ ቴምፕሬቸር ብትጨምሩ 10 ዲግሪ ሴልሺየስ ቴምፕሬቸር ብትጨምሩ ሬት ኦፍ ሪአክሽኑ ዳብል እየሆነ ይመጣ ማለት ነው። አሁን ለምሳሌ እንውሰድና ሬት ኦፍ ሪአክሽን አት 30 ዲግሪ ሴልሺየስ which is equal to 2 ሞላር ፐር ሰከንድ ቢሆን ይሄ ቢሆን ማለት 2 ሞላር ፐር ሰከንድ ቢሆን ይሄ ሬቷን ቢሆን ሬቱ ደግሞ ሬቱ አት 60 ዲግሪ ሴልሺየስ በ60 ዲግሪ ሴልሺየስ ብናስብ ምን ያክል እንደሚሆን እንስራ። ከ30 እስከ 40 ድረስ አንድ 10 ይኖራቸዋል። ከ40 ደግሞ እስከ 50 ድረስ ሌላ አንድ 10 ይኖራቸዋል። ከ50 እስከ 60 ሌላ 10 ይኖራቸዋል ማለት ነው። ስለዚህ የመጀመሪያው 10 ዲግሪ ሴልሺየስ ላይ ሬታችሁ ዳብል ይሆናል። ሁለተኛዋ 10 ዲግሪ ሴልሺየስ ላይ ወይም 50ኛው ዲግሪ ሴልሺየስ ላይ ድጋሚ ዳብል ይሆናል ማለት ነው። ቀጣይ ላይ የነበረው ደግሞ ምን ያደርጋል ማለት ነው? ድጋሚ ዳብል ይሆናል ማለት ነው። 3 ጊዜ ማለት ይሄኛው። ስለዚህም ደግሞ በ8 ማብዛት። አሁን ሬት ኦፍ ሪአክሽን 10 ዲግሪ ሴልሺየስ 2 ሞላር ከሆነ ሬት ኦፍ ሪአክሽን 60 ዲግሪ ሴልሺየስ ግን ስንት ይመጣ ማለት ነው? 2 ታይምስ 2 ታይምስ 2 ታይምስ 2 ሆነ ማለት ነው። ያ ማለት 16 ሞላር ፐር ሰከንድ ይሆናል። ስለዚህ በየ10 ዲግሪ ሴልሺየስ ሬት ኦፍ ሪአክሽን ቴምፕሬቸሩ 10 ዲግሪ ሴልሺየስ እየጨመራችሁ ብትሄዱ ሬት ኦፍ ሪአክሽኑ በአንዱ 10 ዳብል ይሆናል፣ በሁለተኛ 10 ኳድሪብል ይሆናል ማለት ነው። 4 እጥፍ ይሆናል። በሶስተኛው 10 ቀጣይ ላይ ማለት ነው ወደ 8 እጥፍ የሆነ ሄዳ ማለት ነው። ስለዚህ ይህን አይነት ነገር ነው የምታዩት። ሶስተኛው ኮንሰንትሬሽን ነው። ኮንሰንትሬሽን ኦፍ ሪአክታንት ኢንክሪዝ ኦር ዲክሪዝ ካደረገ ሬት ኦፍ ሪአክሽን አፌክት ያደርገዋል። ምክንያቱ ለምንድን ነው? ሬት ብለን የጠራ ነው። ሬት which is equal to change in concentration። ኮንሰንትሬሽን ማለት በዚህ ብራኬት ሪፕሬዘንት የምናደርገው ነው። this one is concentration change in concentration of substance reactant or product over what change in t ሬት ብለን እንጠራለን። ስለዚህ የሪአክታንትን ኮንሰንትሬሽን ጨመርን ወይንም ቀነስን ማለት ሬት ኦፍ ሪአክሽን አፌክት ያደርገዋል ማለት ነው። እንዲጨምር ወይም እንዲቀንስ ያደርገዋል ማለት ነው። ስለዚህ እዚህ ላይ ማየት ያለብን the number of collision is proportional to the concentration of reactant። ኮሊዥኑ ከፍተኛ ነው። ሃይ ነምበር ኦፍ ኮሊዥን አለን ብለን የምናስበው ብዙ ፓርቲክል ሲኖረ ብዙ ኮሊዥን ይኖረናል ማለት ነው። ስለዚህ ኮንሰንትሬሽን ማለት አማውንት ማለት ነው። አማውንት ኮንሰንትሬሽን ብለን የምንጠራው አማውንት ነው። ስለዚህ ብዙ አማውንት ኦፍ ሪአክታንት አለን ማለት ሃይ ነምበር ኦፍ ኮሊዥን ቢትዊን ሪአክታንት ፓርቲክል ይኖረናል ማለት ነው። ሃይ ነምበር ኦፍ ኮሊዥን አለን ማለት ደግሞ ፋስት ሬት ኦፍ ሪአክሽን አለ ማለት ነው። ሶ the higher the concentration of the reactant the more collision between the reacting particle and thus the higher rate of the reaction the higher rate of the reaction። ይህም በዚህ አይነት መልክ ማየት ትችላላችሁ ማለት ነው። አራተኛው ሰርፌስ ኤሪያ ነው። ሰርፌስ ኤሪያን በደንብ ማየት ያለብን ቀላል መንገድ አሳያቸዋለሁ። ሰርፌስ ኤሪያ ካን አፌክት ሬት ኦፍ ሪአክሽን
እንዴት ነው አፌክት የሚያደርገው? the higher surface area of reactant the faster the rate of the reaction። ሰርፌስ ኤሪያ መረዳት ያለባችሁ በዚህ መልክ ነው። ለምሳሌ ብሎክ የሆነ ካልሽየም ካርቦኔት ቢኖራችሁ እንደዚህ ብሎክ የሆነ ካልሽየም ካርቦኔት እና ፓውደር የሆነች ካልሽየም ካርቦኔት ቢኖራችሁ ሁለቱን ነው የምናወዳደረው። ብሎክ የሆነና እንደዚህ አይነት ፓውደር የሆነች ካልሽየም ካርቦኔት ቢኖራችሁ ሁለቱን ማወዳደር እንችላለን። እዚህ ጋር አንድ ሪያክሽን እንዲሰራ ከሃይድሮክሎሪክ አሲድ ጋር ሪያክሽን እንዲሰራ ብንፈልግ ካልሽየም ካርቦኔት ነው ሰብስታንሱ፣ ካልሽየም ካርቦኔት። ይሄኛው ደግሞ ፓርቲክል ኦፍ ዋት ሃይድሮክሎሪክ አሲድ ቢሆን ካልሽየም ካርቦኔት ሪአክት ዊዝ ሃይድሮክሎሪክ አሲድ ዲስ ዋን ኢዝ ፓውደር፣ ይሄኛው ደግሞ ነን ፓውደር ነው ማለት ነው። አሁን ሃይድሮክሎሪክ አሲድ ፓርቲክል ከዚህ ከካልሽየም ብሎክ ከሆነ ካልሽየም ጋር ኮንታክት ለማድረግ ከውስጥ ያለውን ፓርት ማግኘት አይችልም። ይሄኛው ብሎክ የሆኑት ከውጭ ያለውን ፓርት ብቻ ነው ሃይድሮክሎሪክ አሲድ ማግኘት የሚችለው። ስለዚህ ሰርፌስ ኤሪያው ነን ፓውደሩ በጣም ትንሽ ነው የሚሆነው። ከሃይድሮክሎሪክ አሲድ ጋር ኮንታክት የሚያደርግበት ሰርፌስ ኤሪያ ያንሳል ማለት ነው። ከውስጥ በኩል አያገኘውም። እዚህኛው ግን ፓውደር ከሆነ ዳይሬክትሊ እያንዳንዳቸውን ፓርቲክል ምን ያደርጋቸዋል ማለት ነው? ሃይድሮክሎሪክ አሲድ ፓርቲክል ኮንታክት ያደርጋል ማለት ነው። ስለዚህ በፍጥነት ምን ያደርጋል ማለት ነው? ሬት ኦፍ ሪአክሽኑ ይጨምራል። አንድ ምርጥ ኤግዛምፕል እንገራችሁ። የተፈጨ ጨው ወይንም የተፈጨ ሹገርን ብትወስዱ ያልተፈጨው ብዙ ጊዜ ስቲር አድርጉኝ ይላል ማለት ነው። ሶሊብል ለማድረግ መሞከር መቻል አለባቸው። ስቲረር ይጠይቃቸዋል። የተፈጨው ደግሞ ዳይሬክት ሶሊብል ይሆናል ማለት ነው። በፍጥነት ሶሊብል ይሆናል። ስለዚህ ሞር ኮንታክት ሰርፌስ ኤሪያ የሚኖረው ፓውደር የሆነው ነው። ለስ ኮንታክት ሰርፌስ ኤሪያ የሚኖረው ደግሞ ነን ፓውደር ነው ማለት ነው። ስለዚህ ሰርፌስ ኤሪያ ካን አፌክት ሬት ኦፍ ሪአክሽንን አፌክት ያደርጋል ማለት ነው። ይሄ ሌላኛው ፋክተር ነው። ሌላው ካታሊስት ነው። ካታሊስት it is a type of substance that change the rate of chemical reaction without interfere ማለት interfere or being consumed in the reaction። እዚህ ላይ ራሳቸውን አያስገቡም በፕሮዳክት ውስጥ ራሳቸውን ማለት አያስገቡም ራሳቸው ማለት ነው። እንደ ፕሮዳክት ፎርም አይደረጉም ማለት ነው። ወይንም ሰብስታንሱ ላይ እንደ ኢንግሪዲየንት ሆኖ አያገለግሉም ሪአክሽን ላይ ማለት ነው። የእነሱ ስራ ምንድን ነው? ሬት ኦፍ ሪአክሽኑን ብቻ ስፒድ አፕ ያደርጋሉ። ስለዚህ ካታሊስት ኢዝ ታይፕስ ኦፍ ሰብስታንስ ዛት ስፒድ አፕ ሬት ኦፍ ሪአክሽን ባይ ሎሪንግ አክቲቬሽን ኤነርጂ። አክቲቬሽን ኤነርጂን ሚኒማይዝ በማድረግ ሬት ኦፍ ሪአክሽንን ፋስት የሚያደርጉ ምንድናቸው ማለት ነው? ካታሊስት ብለን እንጠራቸዋለን ማለት ነው። ፎር ኤግዛምፕል ዘ ዲኮምፖዚሽን ኦፍ ፖታሽየም ክሎሬት ጊቭ አስ ዋት? ፖታሽየም ክሎራይድ ፕላስ 3 ሞል ኦፍ ኦክሲጅን ቢሰጠን እዚህ ላይ አንድ ካታሊስት እንጠቀማለን። ያ ካታሊስት ምንድነው? ማንጋነስ ፎሮክሳይድ ነው። የካታሊስት ቦታ ማለት እዚህ ላይ ነው፣ አሮ ላይ ነው የሚቀመጡት። ስለዚህ እንደምትመለከቱ ፕሮዳክት ቦታ ላይ ምንም አይነት የማንጋነስ ኮምፖዚሽን የለም። ምንም አይነት ማንጋነስ አለ ውስጥ የለም። ስለዚህ ካታሊስት በምንጠራው ሬት ኦፍ ሪአክሽኑን ብቻ ስፒድ አፕ ያደርጉታል፣ ግን ፕሮዳክት ውስጥ ራሳቸውን አያስገቡ ይሉበትም ማለት ነው። እነዚህ ናቸው ካታሊስት በምንጠራው። ስለዚህ ካታሊስት ሬት ኦፍ ሪአክሽን ስፒድ አፕ ያደርጋሉ ማለት ነው። ግን ምን በማድረግ ነው ሬት ኦፍ ሪአክሽን ስፒድ አፕ የሚያደርጉት? አክቲቬሽን ኤነርጂ ኦር ሚኒመም ኤነርጂ ሪኳየር የሆነውን እሱን ዲክሪዝ በማድረግ ነው እነዚህ አይነት ካታሊስቶች ይህን ስራ የሚሰሩ ማለት ነው። ስለዚህ ላይ ካታሊስት ስፒድ አፕ the rate of catalytic speed up the rate of chemical reaction by what? lowering activation energy። activation energy በመቀነስ ነው rate of reaction ምን የሚያደርጉት ማለት speed up የሚያደርጉት lowering the activation energy for reaction corresponding to the higher reaction rate። low activation energy fast rate of reaction አለው። high activation energy ምንድነው ማለት ነው? slow ሬት ኦፍ ሪአክሽን አለው ማለት ነው። ይሄን ለማወቅ ይሄን ግራፍ መመልከት እንችላለን። እዚህ ግራፍ ላይ እንደምታዩት ሪአክታንት አለ። ቲስ ኤግዞተርሚክ ነው። ይሄኛው ቦታ ማለት አክቲቬሽን ኤነርጂ ነው። ይሄ ወዲን የምትመለከቱት ቲስ ኢነርጂ ስለሆነኛው ዚስ ዋን ኢዝ አክቲቬሽን ኤነርጂ ይሄ ማለት ነው። ይሄ ፒክ ሙሉ አክቲቬሽን ኤነርጂ ብለን እንጠራዋለን።
ይሄ ሙሉ አክቲቬሽን ኤነርጂ ነው። አሁን ላይ አክቲቬሽን ኤነርጂ ኦፍ ካታላይዝድ ዚስ ዋን ኢዝ ካታላይዝድ ካታሊስት የተጠቀምንበት አክቲቬሽን ኤነርጂው ትንሽ ነው። አንካታላይዝድ ደግሞ ካታሊስት ያልተጠቀማችሁበት ደግሞ ማክሲመም አክቲቬሽን ኤነርጂ አለው። ማክሲመም አክቲቬሽን ኤነርጂ ያለው ስሎው ሪአክሽን ነው። ሚኒመም አክቲቬሽን ኤነርጂ ያለው ፋስት ሪአክሽን ነው። ለዚህ ነው ካታሊስት ሬት ኦፍ ሪአክሽንን ስፒድ አፕ የሚያደርጉት በምክንያት ነው። ባይ ሎወሪንግ አክቲቬሽን ኤነርጂ አክቲቬሽን ኤነርጂውን በመቀነስ ሬት ኦፍ ሪአክሽኑን ፋስት ያደርጉታል ማለት ነው። ይሄ የካታሊስት ባህሪ ነው ማለት ነው። በቀጣይ ለሰናችን የምናየው ዛሬ እዚህ ላይ ይበቃናል። በቀጣይ ለሰናችን የምናየው ስለ ኬሚካል ኢኩሊብሪየም ኤንድ ፋክተር አፌክቲንግ ኬሚካል ኢኩሊብሪየም የሚለውን ነገር እናያለን ማለት ነው። ለዛሬ እዚህ ላይ ይበቃኛል። ለእናንተም ይበቃቸዋል። ያው ቸር ሰንብቱ።